ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀንከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀንከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀንከሌት ኮሜዲ ቶክ ሾው ከፍቅር አለማየሁ ጋር ጀምሯል። ሰላም እንዴት ናችሁ? የዕለቱን የቀንከሌት ዜናዎች በቀልድ ያዋዛን ቆይታ እናደርጋለን። አብራችሁን ቆዩ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በተለያዩ የሀገሪቱ ክፍል ያሉ የመንግስት አስፈጻሚ አካላት ባለስልጣናት ማን ይነካኛል የሚል የአባገነን ባህሪ የተላበሱ አሉ ሲል ገለጸ። አንዳንድ የፌዴራል ተቋማት፣ የክልል ቢሮ የስራ ኃላፊዎች፣ የተወሰኑ የከተማ አስተዳደሮች ከሕዝቡ የሚቀርቡ አስተዳደራዊ በደሎችን ለመስማት እንኳን ፈቃደኛ የማይሆኑ መኖራቸውን አመልክቷል። እኛ አይደለንም ያልነው፣ የሕዝብ እንባ ጠባቂ ተቋም ነው ያለው። ያው እንደዚህ ያሉ ባለስልጣናት ቢኖሩም በሙሉ ልብ ሀገራቸውን የሚያገለግሉም ባለስልጣናት ይኖራሉ። ማን ይነካኛል ግን ጥሩ አቋም እንዳልሆነ ከዚህ በፊት በነበሩ ባለስልጣናት ተመልክተናል። ይህን አይነት አስተሳሰብ ደግሞ ለመረጠው ህዝብ የሚገባ አይደለም። እስካሁን እንባ ጠባቂ እንዳለን ባለማወቅ ግን ስንት ሆድ ብሶት እንባውን ያመቀ እኮ ነበረ። ይህን ዜና ሲሰማ የሀብታም ልጅ እንደሆነ ሊሰማው ይችላል። የአረብ ኤምሬትስ ፕሬዚዳንት ሼክ መሐመድ ቢን ዛይድ ለጠፈር ተመራማሪው ሱልጣን አልናዲ አቀባበል አድርገዋል። አልናዲ የስድስት ወራት የጠፈር ቆይታ በማድረግ በአረቡ ዓለም አዲስ ታሪክ አስመዝግቧል። ምን ስድስት ወር እኮ ትንሽ ናት የምትሉ ሰዎች፣ እናንተ የመጀመሪያ ጊዜ አያታችሁ ቤት የስድስት ሰዓት መንገድ ስትሄዱ የተሰማችሁን ስሜት አስቡ። ግን ሰውየው ጠፈር ላይ ሄጃለሁ ብለው የሆነ ቦታ ፈታ ብለው አለመመለሳቸውን በእርግጠኛ መሆን ይቻላል። አሜሪካ እንደሆነ ጨረቃ ላይ ነኝ ብላ ጫጉላ ላይ ደርሳ መመለስን አሳይታናለች። አሁን እኛም ግድባችንን ጨርሰናል። ወገባችንን ጠበቅ አድርገን ሎርም ቢሆን ሰው መላክ አለብን። እስከ መቼ ድረስ በቅናት እንቃጠላለን? ጀርመናዊው የቀድሞ የባየር ሙኒክ አሰልጣኝ ኒግልስማን የጀርመን ብሔራዊ ቡድን አሰልጣኝ ለመሆን በደሞዝ አለመስማማት ላይ እንደሚገኙ ተገለጸ። አሰልጣኙ በአመት ከ7 ሚሊዮን ፓውንድ በላይ ሲጠይቅ የጀርመን ስፖርት ፌዴሬሽን 4 ሚሊዮን ብቻ ለመክፈል ፈቃደኛ ነው። ክፉ ዘመን! አሁን እንዴት ከገዛ ሀገርህ ጋር በገንዘብ ትደራደራለህ? ጀርመናዊው አሰልጣኝ በመጨረሻም ተስማምተው አሁን ላይ ስራቸውን በይፋ ሊቀበሉ ከጫፍ ደርሰዋል። ጀርመን ግን ከባየር ሙኒክ አሰልጣኝ መቀማት እንደማያዋጣ በቀደሙ አሰልጣኝ ብትመለከት ጥሩ ነው። ደቡብ አፍሪካ በውሃ እጥረት የተነሳ ዜጎቿ ለሁለት ደቂቃ ያህል ብቻ ሻወር እንዲወስዱ መከረች። ይህንን ዜጎቿ ማድረግ ካልቻሉ የውሃ ስርዓቱ ላይ መላውን ውድቀት ሊያስከትሉ ይችላል ሲሉ አስጠንቅቀዋል። የራንድና የጆሃንስበርግ ውሃ አስተዳደር እንዳስታወቁት በነዋሪዎች ከፍተኛ የውሃ ፍጆታ የተነሳ በስርዓቱ ላይ ጫና እየፈጠረ ነው፣ እናም የውሃ ማጠራቀሚያ ደረጃ በጣም ዝቅተኛ እንዲሆን አድርጓል ሲሉ አስጠንቅቀዋል። በመሆኑም አሁን ከሁለት ደቂቃ በላይ ሻወር ቤት ውስጥ የቆየ ሰው ሲገኝ ውጣ፣ መንግስት ችግርህን ይፈታዋል አይደለም የሚባለው፣ እንደ አሸባሪ ነው የሚቆጠረው። ለዚህ መሳካት ደግሞ በከተማዋ ላይ የሙቅ ውሃ አገልግሎትን ማቋረጥ የአንበሳውን ድርሻ ይወጣል። ለነገሩ እኛም እኮ የሻወር ውሃ ደልቶን አያውቅም፣ ግን እንደዚህ በይፋ እወቁልን አንልም። በቤተሰብ ውስጥ ከአምስት ሰው በላይ ካለ በነፍስ ወከፍ በሰከንዶች ታጥበን የመጨረስ እድል ነው የሚደርሰን። ህንድ ከፍተኛ የካናዳ ዲፕሎማትን ከሀገሩ አባረረች። ጠቅላይ ሚኒስትር ጀስቲን ትሩዶ በሰኔ ወር በብሪቲሽ ኮሎምቢያ ውስጥ የካናዳና ህንድ ዜግነት ያለውን ሃርዲፕ ሲንግ ኒጀርን በህንድ መንግስት ስለመገደሉ መረጃዎች ያሳያሉ ሲሉ ገልጸዋል። ይህንንም አስመልክቶ ህንድ ከፍተኛ የካናዳ ዲፕሎማትን ከሀገራቸው ጭረዋቸዋል። ወላጅ ሳያስመጡ ከሀገር ማባረር ጭካኔን ያሳያል። ህንድ መንኮራኩር ማምጠት ከጀመሩ በኋላ ጸባያቸው ተለዋውጧል። መቻል ነው። መንኮራኩር ዘመናዊ ኒውክሊየር የሆነ እኮ ነው የሚመስለው። አሁን የብሪክስ አባል ሀገር ናችሁ ተብለን እናንተም ካናዳን አውግዙ እንባላለን እንዴ? ለነገሩ ይሄ የኔቶ ጸባይ ነው። ደብዛው ጠፍቶ የነበረው የአሜሪካ የጦር ጀት ስብርባሪ ተገኘ። F-35 የጦር ጀት በደቡብ ካሮሊና ዊሊያምስበርግ በተባለው አካባቢ መከስከሱን የአሜሪካ ጦር ገልጿል። አሜሪካ ግን ብርቅዬ የወፍ ዝርያ የጠፋባት እኮ ነው ይመስለው። ለነገሩ ጀቶቿንም በሰማይ ሲበሩ ወፍ ነው የሚመስሉት። እርግጠኛ ነኝ ግን አሜሪካ ጀቱን በፈለገችበት ሞራል ፓይለቱን ራሱ የፈለገች አይመስለኝም።
بيت تطبق تبلو بيتون طلو يهدى وينم دمو بيت وسط دغس اندازاجاج سويه تدرغو نو ميوصلو አሁን ደግሞ ለትንታኔ የመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ እናደርጋለን። አሜሪካና ኢራን 6 ቢሊዮን ዶላርና እስረኞችን ተለዋወጡ። ኢራን ውስጥ ዛሬ ቀውጢ የሆነ ድግስ አለ በሉኛ። ገበታ ለሀገር ብቻ ሳይሆን ፌሽታ ለሀገር በዚህ አይነቱ ቀን ካልሆነ መቼሊዮን ነው። ግን ድንገት የመጣ ገንዘብ መጥፎ ነው። እጃችሁ እስኪገባ ምን እንደምታደርጉ ታስቡበት። ደግሞ ህዝቡን አካቱት። አንድ መማር ምን ይችላል ነገር ቢኖር ግን እንደዚህ መልዋወጥ እየተቻለ የምን ጦርነት መቅጠም ነው ኳታር ባሽማገለቹ ድርድር ሁለቱ ሀገራት 5-5 ስረኞችን የተለዋወጡ ሲሆን በአሜሪካ ተይዞ የነበረው 6 ቢሊዮን ዶላር የኢራን ገንዘብም በስምምነት ተለቋል ኳታር ካለም ወንጨው በኋላ ብዙ ነገር ላይ እየተሳካላት ነው ከደቡብ አፍሪካ ቀጥሎም ታሪክ የሰራችም ሀገር ናት ማለት እንችላለን ኢራን መንግስት ገንዘቡ ወደ ደቡብ ኮሪያ ከተላከ በኋላ በቴህራን እጅ ሰኞ እንደሚገባ አስተውቋል ደቡብ ኮሪያ ግን የዳኛ ቆርጣ አለው አትልም ነው የምትሉ? ይሄ ሁሉ ገንዘብ በታማኝነት ማስተላለፍ መቻል በራሱ በጣም ጫዋነት የሚጠይቅ ነገር ነው። ሰሜን ኮሪያ ብትሆን ይሄን አይደለም ገንዘቡ ሐሳቡ ራሱ አይነሳም ነበር። የኢራን የውጭ ጉዳይ ሚኒስትር ቃል አቀባዩ ሁለቱ እስረኞች ወደ ሀገራቸው ሲመለሱ ሁለቱ ደግሞ ባቀረቡት ጥያቄ እዛው አሜሪካ ይቆያሉ ብለዋል። አንዱ እስረኛ ወደ ሶስተኛው ሀገር እንደሚጓዝም ገልጸዋል። እሻውን አሜሪካን ቆያለን ያሉት ግለሰቦች ኢራናውያን ናቸው የሚባሉት? አረ እነሱንስ ኢራን አስፈታው እንዳትል? የአውሮፓ እግር ኳስ ማህበር ሩሲያ ከዩክሬን ጋር ያደረገችው የምትገኘውን ጦርነት ተከትሎ የሩሲያ ክለቦች ከስፖርታዊ ውድድር እገዳ መቀጠሉን የዩኤፋ ፕሬዝዳንት አሌክሳንደር ሰፍሪን አስታውቀዋል። ፕሬዝዳንቱ በንግግራቸው ሩሲያ ከዩክሬን ጋር ያደረገችው የምትገኘው ጦርነት ካላቆመች ድረስ ክለቦቿ በየትኛውም የአውሮፓ ውድድር ላይ እንደማይሳተፉ ተናግረዋል። ሩሲያም እኮ ያን ያህል የመሳተፍ ፍላጎት ኖሯት አይደለም፣ እልህ ይዟት ነው እንጂ የኳሱን በጀት ጀት ከገዛችበት ቆይታለች። ዩክሬንን ትኩረቷን ጦርነቱ ላይ ብታደርግ ይበጃት ነበር። ስጋምት ግን ቀስ በቀስ ሳውዲም ለራሻ አግዛለች ብላችሁ ሊጓል ልታግዱ ትችላላችሁ። እንደውም ሩሲያን እኮ በተለያዩ ስፖርታዊ ውድድሮች ማዘናጋት ጥሩ ወታደራዊ ስትራቴጂ እኮ ነበር። ቢቻል እንደውም ሩሲያን በአትሌቲክሱም በኦሎምፒክሱም በቻምፒየንስ ሊጉም ማጨናነቅ ነበር። ግን ግዴለም ሩሲያ አንቺ ጦርነቱ ላይ አተኩሪ ይመስላል። ለነገሩ ዩክሬናዊው ሙድሪክ በቼልሲ ቤት እስካሁን ጎል ሳያገባ እኮ ጦርነቱ ላይ ያበቃ ነው። ሆነም ቀረም ሩሲያ እስከዛ ለሳውዲ አረቢያ እግር ኳስ ውድድር ራሷን ታዘጋጃለች። ካልሆነ ደግሞ ሩሲያም ቀጣዩ ህንድ ሆና እግር ኳስን አቁማ ክሪኬት ትጀምርም ይሆናል። ኤክስ መተግበሪያ ተጠቃሚዎቹን ወርሃዊ ክፍያ ማስከፈል ይጀምር ነው። በቀድሞ ስሙ ትዊተር በመባል ይታወቅ የነበረው የአሁኑ ኤክስ መተግበሪያ ተጠቃሚዎቹን ወርሃዊ ክፍያ ማስከፈል ይጀምር መሆኑን ኢሎን መስክ አስታውቋል። ኢሎን መስክ ይህንን ያስታወቀው ሰኞ ዕለት ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ባደረጉትና ትኩረቱን በሰው ሰራሽ አስተውሎ ወይንም ኤአይ ላይ ባደረገው በቀጥታ በተላለፈ ሰፋ ያለ ውይይታቸው ወቅት ነው። እስካሁን ለመግባባት በቀድሞ ስሙ ትዊተር እየተባለ የሚጠራው ኤክስ ማለታችን ብቻ ኢሎን መስክን ቀንድ ሊያስበቅለው ይችላል። ይህም ሂሳቡን ለማስወደድ ኢሎን መስክን ባለምክንያት ያደርገዋል። ወር በወር የምንከፍለው ነገር ግን ዕለት ተዕለት እየበዛብን ነው። አሁን ለመብራት ለውሃ ለዋይፋይ ምን ከፍሎ አይበቃም? ሎሬም ደሞ እንክፈል? አሁን የግዳችንን ጎረቤት እየሄድን ቡና መጠጣት ጀምረን በዚያው ራሳችንን አፕዴት ማድረግ የተሻለ ነው። ኤሎን መስክ በቴስላ መኪና ሲከስር በትዊተር የሚያተርፍበትን መንገድ ነው ይዞ የመጣው። እኔ ብቻ ነኝ ግን ኤሎን መስክ ለምን የዓለም ቁጥር አንድ ሀብታም እንደሆነ የተገለጠልኝ? በዚህ ገንዘብ አወዳደዱ እንደውም ሀብታም አልሆነም። እኔ እንደሱ ብሆን ከሱ አልበልጥም። የምትሉ ሰዎች አትበልጡ። ይህንን ያክል ገንዘብ መውደድ ግን ምን ይሉታል? ጎፈንድሚ ከመክፈትና ከቸገረኝ አዋጡልኝ ለይቻለው። ይህን ግን ከሰዎች ጋር አይደል እንዲህ የምትኖረው? እንደዚህ ጨክነ የት ልትደርስ ነው? ለነገሩ ከሰው ልጅ ይልቅ ሮቦት ይሻለኛል ብለህ የሮቦት ሚስት ስትሰራ መጠርጠር ነበረብን። አንዳንድ ፖለቲከኞች ቲክቶክ ላይም ቢሆን ታብታብ አድርጉ ብለው ገንዘብ አምጥተው ከፍለውም ትዊተር ይጠቀማሉ እንጂ በዚህማ እጅ አይሰጡም። ከፌስቡክ መስራች ጋር የቦክስ ግጥሚያ እንዳላቸው ይታወቃል። ያኔ መላው ዓለም ለማርክ ዘከርበርግ ሲደግፍ ያኔ የሰው ፍቅር ምን ማለት እንደሆነ ይገባሃል።
ለነገሩ አሸንፎ ሮቦቶች አባታችን ይያሉ እንዳያቅፉትም ያሰጋናል። 67 የከተማ አውቶቡሶች ወደ ሀገር ውስጥ ሊገቡ እንደሆነ ተገለጸ። በከተማ አስተዳደሩ የተገዙ 67 ዘመናዊ የከተማ አውቶቡሶች ከአንድ ወር በኋላ ወደ ሀገር ውስጥ እንደሚገቡ የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት አስታውቋል። ከዚህ ዜና መረዳት የምንችለው ነገር ቢኖር ከዚህ ቀደም በተገዙት በ200ዎቹ ባሶች ሂሳብ መወደድ ድርጅቱ ሂሳብ አለመናገርን ተምሯል። ስለዚህ አሁን ዝም ብለን ከምንገምት ዋጋውን ብትነግሩን መልካም ነው። ምክንያቱም መቼም ኑሮ ተወዷል እንጂ አረከሰም። በመሆኑም ይጨምራል እንጂ አይቀንስም። እነዚህ ባሶች ወደ ሀገር ሲገቡ ባስ ውስጥ የሚቆሙ ሰዎች በሆነ ፐርሰንት ይቀንሳሉ ማለት ነው። ዋናው ጥያቄ ግን ባሶቹ ላይ የመተኛ ፍራሽ ተገጥሟል ወይ የሚለው ነው። አረ ሰው ያስተኛን ኮሌታችን አለቀ ይላሉ ብዙ ተሳፋሪዎች እያማረሩ ነው። ባስ ግዢ ላይ ግን እንዴት ነው አልተቻልንም? አሁን ትንሽ ከከፋን ያለምን የባስ ገበያን በአፍጢሙ መፈጥፈጥ እንችላለን። ሳናቀው ግን ማንም ተሳፋሪ በወንበር እጦት ምክንያት ቆሞ መሄድ የለበትም የሚል መፈክር ውስጥ አንገባን ቀርም። ወይም ደግሞ በ2030 የባስ ራይድ ለመጀመር ሰግጠን ምንሰራ ነው የሚመስለኝ። ብዙ ሰው ግን ባሶቹ ተገዝተው የሚያስቀሩትን ረጃጅም ሰልፎች አይቶ ከመደሰት ይልቅ የተገዙበትን ዋጋ ማጣራት ላይ ነው ያተኮረው። ይሄ ማለት እንደ ክፉ ተጋባዥ የማትከፍለውን ቢል ከከፋዩ ቀድሞ ለማየት መሞከር ማለት ነው። ባስ ላይ የምናደርገውን ክርክር ትተን ግን እንደ ኡጋንዳ ተማሪዎች በኤሌክትሪክ የሚሰራ ባስ ለማምረት ደፋ ቀና እንበል። ቆይ ግን አዲስ ልብስ ሲገዛ በውሃ ይለቅ ይባላል። አዲስ መኪና ሲገዛ ምን እንደሚባል የሚነግረኝ ሰው አለ? ያው በመካኒክ ይለቅ ብለናል። በመካኒክ ይለቅ። ከዚህ በመቀጠል የአዘቦት በዓላት የተሰኘውን ሴግመንት የምናይበት ሰዓት ነው። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ከጄሪ ጋር መልካም ቆይታ። ዛሬ የኤንኤፍቲ ቀን ወይም ደግሞ ሲተነተን ነን ፋንጀብል ቶክንስ የሚባል ቀን እናከብራለን። ልክ በፈረንጆቹ አቆጣጠር 2017 ይህ ጄፔግ ምስል በ69 ሚሊዮን ዶላር ተሸጠ። ለምን? ሀብታም ሲቀብጥ ብቻ አይደለም። የዓለማችን የመጀመሪያ ትዊት የሆነው የትዊተር ባለቤት ጃክ ዶርሲ ትዊት በ2,915,837.47 በሆነ ዋጋ ተሸጧል። አሁንም ይሄ ብቻ አይደለም። ኤንቢኤ አጫጭር የሊጉን ሙመንቶችና ሌሎችም ዲጂታል ነገሮች በመቶ ሺዎች በሚቆጠር ዶላር እየሸጠ ይገኛል። እነዚህን ትዊቶች፣ ፎቶዎች በነፃ መመልከት እየቻላችሁ እንዴት በዚህ ገንዘብ ትገዛላችሁ? ዋናው ጥያቄ ይሄ ነው። ይህንን ቢዝነስ ለመረዳት የዛሬው ቀን ወሳኝ ነው። ኤንኤፍቲ ወይም ነን ፋንጀብል ቶክንስ። ነን ፋንጀብል ቶክንስ ማለት የማይጨበጡና መተካት የማይችሉ ምስሎች ማለት ናቸው። እነዚህ አሁን የተመለከትናቸው ነገሮች ተራ የሚመስሉ ነገሮች ቢሆኑም መተካት የማይችሉ ነገሮች ናቸው። ልክ እንደ ሞናሊዛ ምስል ማለት ነው። ለምሳሌ ይህንን እስክሪብቶ ሱቅ ሄዳችሁ ልትገዙ ብትችሉም ጄሪ በእጇ እንደዚህ ያሸችውን እስክሪብቶ ግን መግዛት አትችሉም። ምክንያቱም እሱ እስክሪብቶ ያለው እኔ ጋር ብቻ ነው። እናም ይህንን እስክሪብቶ ያድርገውና አንድ ሰው መጥቶ 1,000,000 ብር ቢገዛኝ የዚህ እስክሪብቶ ዋጋ 1,000,000 ይሆናል ማለት ላይሆን ይችላል። ነገር ግን ሁላችንም እንስማማበት አንድ መድረክ ኖሮ እዛ ላይ ግን ይህ እስክሪብቶ 1,000,000 ብር እንደሚያወጣ ቢገለጽ የዚህ እኔ ያስኩት እስክሪብቶ ዋጋ 1,000,000 የሚሆነው በሰዎቹ ስምምነት ነው ማለት ነው። እናንተ ያወጣል እስከሰበታለሁ። ይሄ መድረክ ብሎክቼን ይባላል። ስለ ኤንኤፍቲ ብዙ ማለት ቢቻልም ባለን አጭር ጊዜ ግን መጠነኛ መረዳት ለመፍጠር ይሄ በቂ ነው። እና ምናልባት አልፎልን እኛም ይህንን ፎቶ መሸጥ ብንችል መልካም ይሆናል ማለት ነው። ግን አሁን ላይ እነዚህ ኤንኤፍቲዎች ሲመጡ ከነበራቸው ዋጋ በጣም በአነስተኛ ዋጋ እየተሸጡ ይገኛሉ። ማለትም ያኔ 600 ሺህ ዶላር የወጣባቸው ኤንኤፍቲዎች አሁን ላይ በማርኬቱ ማሽቆልቆል ምክንያት ከ90 ዶላር የበለጠ ዋጋ የላቸውም። ስለዚህ ቁጭ ብሎ እነዚህን ተአምሮች መመኘት አስፈላጊ አይሆንም ማለት ይቻላል። የእስክሪብቶውን ግን ኮንታክት አድርጉ። ውድ ተመልካቾቻችን፣ አሁን ደግሞ የኢንተርቪው ሴግመንታችን ላይ ደርሰናል። ጀርመናዊው የቀድሞ የባየር ሙኒክ አሰልጣኝ ኒግልስማን የጀርመን ብሔራዊ ቡድን አሰልጣኝ ለመሆን በደሞዝ አለመስማማት ላይ እንደሚገኙ ተገልጿል። አሰልጣኙ በዓመት ከ7 ሚሊዮን ፓውንድ በላይ ሲጠይቅ የጀርመን ስፖርት ፌዴሬሽን ከ4 ሚሊዮን በላይ ለመክፈል ፈቃደኛ አይደለሁም ብሏል። ይህንንም አስመልክቶ አሰልጣኙን ሰሚር እዚህ ጋብዘነዋል። ልክ ነው። ለነገሩ ከዚህ በኋላ እኛ አሰልጣኞች የምንጠይቀው ገንዘብ ስለማይበቃ ከዚህ በኋላ አይኤምኤፍ እንዲከፍለን የምንፈልገው። የእግር ኳስ አሰልጣኙ ሰሚር፣ ህፃንነት አልለቀቀህም ማለት ነው። ለዛ ነው ማስቲካ የምታኝከው። ምን
ማስቲካ ለኛ ምን እንደሆነ ሰር አሌክስ ፈርጉሰንን መጠየቅ ትቻለሽ ቆይ እንደውም ልደውልለት ለነገሩ ጆሮ ለካ አይሰማም ስልክ አነሳ የዩናይትድ ወቅታዊ ሁኔታ ረብሽውታል ማስቲካ ለኛ ማለት ጭንቀታችንን የምንረሳበት ለፖለቲከኞች ደግሞ እንቅልፋቸው እንዳይመጣ የሚጠቀሙበት መሳሪያ እኮ ነው አሰልጣኙ ሰምር እንደምናይ ከሆነ ወጣት ነው ለምን መጫወት አልመረጥክም እንዴት አሰልጣኝ ሆንክ እግር ኳስ ላይ ኦቨር ኳሊፋይድ ሆኜ ነው አንድ አጥቂ ጎበዝ ለመባል በአንድ አመት ውስጥ 50 ጎል ማግባት አለበት እኔ ደግሞ 50 ጎል ለማግባት አንድ ጨዋታ ላይ ነው የምጠብቀው ማለት በአንድ ጨዋታ 50 ጎል ታገባለህ አዎ በአቨሬጅ በደቂቃ አንድ ጎል አገባለሁ ለዚህ ነው በሜሲ የተያዘውን ሪከርድ ለመስበር እንደሱ አመት ሙሉ ሳይሆን አንድ ጨዋታ ላይ መሳተፍ በቂ ነበር ለዛ ነው ብዙ ብቃት አለው ተብዬ ከኳስ የታገድኩት በጣም ኳስ ትችላለህ ማለት ነው ችሎታዬን በጣም አይገልጽም ካላስቸገርኩሽ እጅግ በጣም ችሎታ ያለው ብትይን ደስ ይለኛል ህንዶች የኳስ ክርሽና ብለው ያመለኩኝ ነው እና ተጫዋች እያለ ስንት ጎል አግብተሃል ምንም ስለምችል አያጫውቱኝ እርግጠኛ ነህ ግን ተጫውተሃል? እና አሰልጣኝ እንዴት ሆንክ? አሰልጣኝ ሆኜ ይገርምሻል። ምንም ጨዋታ አልተሸነፍኩም። ምንም። ማለት ስንት ጨዋታ ተጫውተህ ነው ምንም ያልተሸነፍከው? ምንም ጨዋታ ስላልተጫወትኩኝ ነው እኮ ያልተሸነፍኩት። እስካሁን ድረስ ምንም ጨዋታ አልተጫወትኩም። ቆይ ለማሰልጣኝ ምን ያክል ገንዘብ ነበር ይቀርብልህ? ገንዘብ አይደለም። ሳሙናና ዘይት ነበር የምቀበለው። የማሰለጠነው የሰፈራችን ውስጥ ያለ የሸማቾች ማህበር የጤና ቲም ነው። ምን ብለ ጠይቀ ነው ግን ያልተስማማው? ከየሁሉም ዕቃ አንድ ስጡኝ አልኩኝ። ከዘይትም ከመኮሮኒም ከስኳሩም ስጡኝ ስላቸው እነሱ ግን እምቢ አሉ። ሂሳቡ ኦቨር ሆነብን አሉ። እና አሁን ምንድነው የምታሰለጥነው? ሌላ ሰፈር ያለውን የሸማቾች ቲም ነው ማሰለጥነው። ቆይ ግን ማሰልጠን ከመጀመሪያ በፊት ብቃትህን ያሳየህበት መድረክ ነበር? አው ብዙ የቤቲንግ ውድድሮች ላይ የጨዋታን ስልት ተንትኝ ብዙ ወጣቶች እንዲበሉ አድርጌያለሁ። እንዲበሉ አድርጌያለሁ? አይ ከቤቲንግ ቤቶች ጋር ሰርቼ ነው። ብዙ የውድድር ቤቶች አትቁረጥ ይሉኛል። አትቁረጥ አትቁረጥ አትቁረጥ። ለምንድን ነው አሰልጣኙ ሰሚ? ምክንያቱም እኔ ቆረጥኩ ማለት ሚሊየን ገንዘቦችን ያጣሉ። የቤቲንግ ውድድር ቤቶች ይዘጋሉ። ወጣቱ ሞያ መንግስት ደግሞ ግብር ይቀንስበታል ብዬን ማልቆርጠው። ስለዚህስ ብዙ ብር በልተሃል ማለት ነው? ቤቲንግ ቆርጬ አላቅም። ምንም ብር ሳልበለው ስለማያስቆርጥኝ ምንም ብር በልቼ አላቅም። ተመልካቾቻችን ከአሰልጣኙ ሰሚር ጋር የነበረን ቆይታ ይሄንን ይመስላል። ሰላሳ ሰከንድ ቀርቷል። እንዴ? ገና ኩዛን እንኳን መጥቻል ጨረስኩ። እንዝላል የተሰጠን 2 ደቂቃ ተጠቅመህኮ መውጣት ያንተ ግዴታ ነው። እንዴ? ቆይ ተረጋጊ እስኪ። ውሃ ላይ መጨፈርን ትተህ ብትታጠብ ኖሮኮ እስካሁን ጨርሰውተ ነበር። የተሰጠው 2 ደቂቃ ነው። ካልሆነ ግን ጉዳይን ከመንግስት ጋር ነው የምጨርሰው። እንዴ? 2 ደቂቃኮ እንኳን ለሻወር እጅ ለመታጠብ ራስ አይበቃም። ህግ ነው። ከፈለክ ከመንግስት ጋር ጨርስ። ቆይ የማልችለው ነገር እንድችል ህግ ያስገድደኛል እንዴ? 10 ሰከንድ ይቀርሃል። 9 8 7 6 አንቺ 5 4 3 2 እንዴ? ቆይ አንድ አላልኩም። አልከፍትም። ከፈለክ በፎጣ ደራርቀው። አረ በእናትሽ ተይ፣ አይኔ ጠፋኩ። ውሃ ጠፍቶ ሁላችንም ከምንጠፋ አንተ ብትጠፋ ይሻላል። አረ በእናትሽ እሺ፣ አንድ ደቂቃ እንኳን ጨምርልኝ። አንድ ሰከንድ አልጨምርልህም። እንዴ የተሰጠን የውሃ ኮታ ጨርሰሃል። ውሃ እኮ በነፍስ ወከፍ ነው እየደረሰን ያለው። ደግሞ ውሃ አላቂ ንብረት መሆኑን አትርሳ እንጂ። አረ በእናትሽ የባክህን ሰዓት እኮ ይጨምራል። ቀርሞ ነገር ሻወር ይቅርብህ ይያልኩ የተሰጠኝን 2 ደቂቃ ለሻወር ተጠቀምበታለሁ ብለህ የገባው እኮ ራስነ። ስለዚህ ተወጣው። አረ ማማ አፍሪካ፣ ቆይ በዚህ ወጭሽ እንደዚህ እየቀደሽ እስከመቼ ድረስ ነው የምትቀጥይው? ህግ ነው።
እንግዲህ ላንተ ሲባል መማሪያ ይሻላል። ጭራሽ የሸቀጡ ድነት ይሁን ብለን ዝም ብለን ተፈጥሮ የሰጠችንን ውሃ በረዛነት እንዳንጠቀም እንኳን እገሬን ጣልብን። እንግዲህ መቻል ነው። ምን ነው የሚቻለው? እንደውም እዚ ደቡብ አፍሪካ ውስጥ ከመኖር ዛ ደቡብ ሱዳን ሄጄ ብኖር ይሻለኛል። በጥይት ሻወር መውሰድ ከፈለክ መሄድ ትችላለህ። ነግሬ ነበርኩ። እንደውም ከዚህ በኋላ ማለት ነው ባንድ ብርጭቆ ውሃ ነው ሻወር የምትወስደው። ጭራሽ ምን ታካብዳለህ? እንደውም ለዚህ ሰውነት አንድ ብርጭቆ ውሃ ሲበዛበት ነው። እሰራልሻለሁ ቆይ። የዛሬው የቀንከሊስ ፕሮግራም ይህን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ።